አቶ ጌታቸው እንኳን በሰላም መጡ። እንኳን ደህና ቆያቸው። እሺ፣ ያው የመጀመሪያ ጥያቄያችን የሶስቱ የኢህአዴግ አባል ድርጅቶች ማዕከላዊ ኮሚቴ ትላንት በኢህአዴግ ምክር ቤት አዲስ ፓርቲ ለማቋቋም ወስነዋል። ይህ ፖለቲካዊና ህጋዊ ሂደቱ ምን ይመስላል? ወል ፖለቲካዊ ሂደቱን በሚመለከት ያው ሶስቱ ድርጅቶች ኢህአዴግ በአጠቃላይ አራቱ የኢህአዴግ አባል ድርጅቶች የውህደት ጥናት ሲደረግ ካሉ ረዥም ጊዜ ነው የሆነው። ስለዚህ ጥናት ተጠናቆ በቅርብ ጊዜ በስራ አስፈጻሚው ቀርቦ ነበረ። ጥናቱ ቀርቦ በጥናቱ ላይ ሰፋ ያለ እስከ አባላት ድረስ የሚወርድ እስከ ጉባኤ ድረስ የሚወርድ ውይይት ሊደረግ ሲገባ ሳይደረግ በተቻኮለ ሂደት እኔ እንደገባኝ በተቻኮለ ሂደት አይ አያስፈልገንም ኢህአዴግ፣ ስለዚህ ተዋህደን ነው ፓርቲ መሆን መቻል አለብን የሚል ነገር ፍላጎት ያላቸው መሆኑ ነው። የመዋሃድ ፍላጎት ያላቸው መሆኑን መግለጻቸው ነው ፖለቲካዊ ትርጉሙ የሚመስለኝ። ፖለቲካዊ ትርጉሙ ብቻው ግን በቂ አይደለም። ምክንያቱም የመዋሃድ ፍላጎት ብቻውን ውህደትን አይፈጥርም። እንደሚታወቀው ኢህአዴግ ሊዋሃድ አይችልም። ኢህአዴግ የአራት ፓርቲዎች ግንባር ስለሆነ መዋሃድ የሚችሉት አራት ፓርቲዎች ናቸው። ኢህአዴግ ወይ በሶስት ድርጅቶች በሁለት ድርጅቶች ወይም ኢቭን አራት ድርጅቶች ተሰብስበው በምክር ቤት ስብሰባ ላይ ተቀምጠው ተዋህደናል ብሎ ሊወስኑ አይችሉም። መዋሃድ እንዳልኩት ኢህአዴግ ግንባር ነው። ራሱን ለማክሰም ሊወስኑ ይችላሉ። ራሱ ኢህአዴግን ለማክሰም ውሳኔ ውስጥ ሊገቡ ይችላሉ። ሶ የትናንት የሶስቱ ድርጅቶች ውሳኔ ኢህአዴግን ከማክሰም አንጻር ሲግኒፊካንት የሆነ ውጤት እንዳለው ምንም የሚያጠራጥር ነገር የለውም። ቢያንስ አልፈለጉትም ማለት ነው። ህጋዊ አስፔክቱን ያየን እንደሆነ ግን ውህደት ሊኖር የሚችለው በድርጅቶች መካከል ነው። ድርጅቶች ራሳቸውን አክስመው መዋሃድ ሲወስኑ ነው የሚደረገው እንጂ ግንባር አራት ድርጅቶች የፈጠሩት ግንባር ባልተሰጠው ስልጣን ላይ ተመስርቶ የአራቱን ድርጅቶች ህልውና ሊወስን አይችልም። ሶ የውህደት ፍላጎት መግለጻቸው እንደተጠበቀ ሆኖ በትክክል ህጋዊ በሆነው መሰረት ውህደት ተፈጽሟል ብለሽ ልትናገሪ ግን አትችልም። እንደተባለው ግን ውህደቱ በተፈለገው መልኩ ሊሄድ የማይችል ከሆነ አዲስ ፓርቲ የማቋቋም ፍላጎታቸውንም እግረ መንገዳቸውን ግልጽ ስላደረጉ አዲስ ፓርቲም የማቋቋም እድል አለ ማለት ነው። ይሄ ወደፊት እንዴት ነው በተግባር የሚገለጸው የሚለው የምናየው ነው የሚሆነው። ከዚህ ጋር በተያያዘ በተለይ የኢህአዴግ መፍረስና አዲስ ፓርቲ ምስረታን አስመልክቶ በቅርቡ የድርጅቱ ስራ አስፈጻሚ አቶ ፍቃዱ ተሰማ ውሳኔው በ11ኛው የኢህአዴግ ጉባኤ ለምክር ቤቱ በሰጠው ውክልና መሰረት መሆኑ ገልጸዋልና የኢህአዴግ ጉባኤ ለምክር ቤቱ ስልጣን ተሰጥቶት ነበር። ኢህአዴግ ጉባኤ የሌለውን ስልጣን ለምክር ቤት ሊሰጥ አይችልም። ኢህአዴግ ጉባኤ ራሱ የሌለውን ስልጣን እንዴት ብሎ ለምክር ቤት ሊሰጥ ይችላል? ምሳሌ እኮ መስጠት ይቻላል። የጓደኞቼን ትዳር የማፍረስ መብት ሊኖረኝ አይችልም። እኔ ትዳር ያለን ቤተሰቦች ተስማምተን አንድ እድር ውስጥ ልንገባ እንችላለን። ስለዚህ እዛ እድር ውስጥ በምናደርገው እንቅስቃሴ የሚመራን የራሱ ኖርም አለ፣ የምንመራበት ህግ ይኖራል። ስለዚህ ድንገት እድሩ ተሰብስቦ አይ ይሄ እድራችን የበለጠ ድምቀት እንዲኖረው የእያንዳንዳችን ትዳር ፈርሶ ሞር ኦፕን የሆነ ወደሆነ ግንኙነት መድረስ አለብን የሚል ሀሳብ ያለው ሰው ካለ ድንገት እያንዳንዱ ቤተሰብ ሳይማከር እድሩ የእያንዳንዱን ሰው ትዳር የማፍረስ መብት ሊኖረው አይችልም። እያንዳንዱ ትዳር የተመሰረተበት የራሱ ሂደት አለው። እነዚህ ድርጅቶች እንትኑ ቀረብ እንዲል ብዬ ነው። እነዚህ ድርጅቶች የተቋቋሙበት ሂደት አለ። ለምሳሌ ደኢህዴን የሚባለው ድርጅት ደኢህዴን ሲመሰረት ጉባኤ መሰርተዋል። ጉባኤ አባላቶች ተወያይተው የመረጧቸው ወኪሎች ናቸው። ጉባኤ ላይ ደኢህዴን የሚያቋቁሙት ደኢህዴን የጉባኤተኞቹን ውክልና ተቀብሎ ኢህአዴግ የሚባል ድርጅት ውስጥ እንዲዋሃድ ፈቃደኝነቱን ስለገለጹለት የዛ ግንባር አባል ይሆናል። ውህድ አይደለም። የዛ ግንባር አባል ከሆነ በኋላ አልቲሜትሊ የግንባሩንም የመጨረሻ እጣ ፈንታ ለመወሰን ከአባላቶቹ ማንዴት ይዞ መጥቶ ይህን ያሟላን እንደሆነ ይህን እናደርጋለን ሊል ይችላል። ሶ ውህደት እንፈጽም ከተባለ ውህደት መፈጸም እንዳለበት የሚወስኑት አባላቶቹ ወክሏቸው የጉባኤ አባላት አባላቶቹ ወክሏቸው የጉባኤ አባላት ናቸው። ጉባኤው የመረጠው ማዕከላዊ ኮሚቴ የወከለው ስራ አስፈጻሚ በሂደት በተዋረድ በዚህ ደረጃ ማለፍ ያለበት ነገር ነው። ስለዚህ ኢህአዴግ ጉባኤ አንደኛ ውክልና የሚባል አልሰጠም። ጥናት ይደረግ፣ ጥናቱ ይጠናቀቅ ተብሏል። ጥናት ተጠናቆ ጥናቱ ወዴት ይወስደናል የሚለው አሁን ችግር የተፈጠረው አሁኑኑ ካልሆነ ውህደቱ የሚል ነገር መፈጠር ካልሆነ በስተቀር ጥናቱ ላይ እስከ ባለፈው ስራ አስፈጻሚ ድረስ አብረን የነበር ነው። ለምሳሌ ስራ አስፈጻሚ ስብሰባ ላይ
ጥናቱ ይቅረብ፣ ጥናት አቅራቢዎች ነበሩ ይቅረቡ ተብሎ ጥናት አቅራቢዎች በሙሉ ተዘንግተው ራሳቸው ያውቃሉ። አሁን ጥናት አቅራቢዎቹ ምን ሊያብራሩ እንደገቡ እነሱም አያውቁትም። እነሱ አብራርተውልን በዛ ላይ ተመስርተን አቅጣጫ ለማስቀመጥ ነበር ስብሰባው የጠራው። ፎር ሳም ሪዝን ግን የጥናት ውጤት ጉዳይ ውይይት መሆን ቀርቶ የውህደቱ ውሳኔ መሆን አለበት ተባለ። ሰው የውህደቱ ውሳኔ መወሰን ካለበት እንደ አቅጣጫም ልታስቀምጥ ስራ አስፈጻሚ ሆነች፣ እንደ ማዕከላዊ ኮሚቴ እንደ ምክር ቤትም የውሳኔ ሀሳብ ለማስቀመጥ ፈርስት ኤንድ ፎርሞስት የድርጅት ፕሮግራም የድርጅት የሚመራበት ህገ ደንብ ውስጥ በግልጽ መቀመጥ መቻል አለበት። ያም ባላየንበት ሁኔታ እንዋሃድ የሚል በመሰረተ ሀሳብ ደረጃ ጽናት ነው ልንዋሃድ የገባ ነው እንዋሃድ የሚል ውሳኔ መወሰን አለበት ተባለ። ስለዚህ በዚህ ሂደት የኢህአዴግ ምክር ቤት ውክልና ተሰጥቶታል የሚባለው ይህ ንጹህ ፊክሽን ነው። ውክልና የሚሰጠው ጥናቱን በሚመለከት በፍጥነት በዚህ ጊዜ ውስጥ ጥናቱ ተጠናቀቀ በፊት ይጓተት ስለነበር ካልሆነ በስተቀር ውህደትን የኢህአዴግ ጉባኤ ራሱ የሌለውን ስልጣን ለምክር ቤት ሊሰጥ አይችልም። ካለች ስልጣን ብቻ ነው ልሰጭ የምችል። ሶ ይሄ በህግም በፖለቲካ አንጻር ምን ትርጉም የለው ነገር ነው። ግን ያ ማለት የውህደቱ እንቅስቃሴ አንድ ሰው ወይም ሌላ ሰው ነበር ማለት አይደለም። የውህደቱ እንቅስቃሴ የአራቱም ድርጅቶች ያመኑበት እንቅስቃሴ ነበር። ኢንፋክት ባለፈው ጉባኤ አንድ መረሳት የሌለበት ነገር የተወሰነ የነበረ ነገር ቢኖር የልማታዊ ዲሞክራሲያዊ መስመር የጋራ መስመራችን ሆኖ ይቀጥላል የሚል በጉባኤ የተስማማንበት ጉዳይ ነበር። በሁለተኛ ደረጃ አጋሮች እስከ መቼ አጋሮች ተብሎ ይቀጥላሉ፣ ግንባሩ የሚሰፋበትን ሂደት አጋሮችም ግንባሩ ጋር በተቀራረበ መልኩ የሚሰሩበትን ሂደት ማየት ይገባል የሚል በዛ ላይ ተመስርቶ የኢህአዴግ ምክር ቤትም ይህን በሚመለከት ስራዎች ይሰራል የሚል ኃላፊነት ተቀብለው ነበር የመጣው። ውህደትን ለመወሰን ግን የኢህአዴግ ምክር ቤት ኢህአዴግም ሊሰጠው አይችልም፣ ማንም ሊሰጠው አይችልም። ምክንያቱ መዋሃድ የፓርቲዎች እጣ ፈንታ ስለሆነ የፓርቲዎችን እጣ ፈንታ የሚወስኑት ደግሞ ከላይ እስከታች ፓርቲው አመራር ላይ ያሉ ከስራ አስፈጻሚ ጀምረሽ ኦል ዘ ወይ ስሩ ሃይስት ኦርጋን የሚባለው ከአባላት ጀምረሽ እስከ ከፍተኛው ኦርጋን የሚባለው ጉባኤ ነው፣ የድርጅት ጉባኤ ነው። ስለዚህ በዛ ላይ ተመስርቶ ነው ወሰን የሚችለው እንጂ የኛው አቶ ፍቃዱ አሉት የሚባለው ያው ኮንቪኒየንስ ለኮንቪኒየንስ ብለውት ሊሆን ይችላል። ግን ምን አይነት ውክልናም እንደተሰጠ ሊያረጋግጡ አይችሉም። ውክልናም ቢኖር ኖሮ ግን የጅል ውክልና ነው የሚሆነው። በሌለሽ ስልጣን ላይ ውክልና ተሰጫች። ኢህአዴግ ግንባር ነው እንጂ በእያንዳንዱ ድርጅት እሱ ሳይፈጠር በፊት የተፈጠሩ ድርጅቶችንም ጭምር ህልውና የመወሰን ስልጣን ለኢህአዴግ ሊሰጥ የሚችል ማንም ኃይል የለም። ድርጅቶቹ ብቻ ሲፈቅዱ ነው ራሳቸውን ማክሰምም አክስመውም ለአዲስ ፓርቲ ወይም ለአዲስ ውህደት ራሳቸውን ማዘጋጀት የሚችሉት። እስኪ በተለይ ሶስቱ ውህድ ድርጅቶች አሁን የመጽደቃቸው እንትን ይፋ ሆኗል፣ ጸድቋል ውህደቱ። ከአሁን በኋላ የፓርቲው በተለይ በፓርቲው የአዲሱ ፓርቲ የብሔር ውክልናቸው እንዴት ነው ማስተናገድ የሚችለው? አሁን አዲሱ ፓርቲ አሁን እንደሰማሁት ከሆነ ማለት ነው እንደሰማሁት ከሆነ ብቻ ሳይሆን በተግባርም የድርጅቱም ሊቀመንበር ሲናገሩት እንደነበረ የብሔር ውክልና ሲፈልጉ የብሔር ውክልና የሚላለው እዛ ውስጥ ለምሳሌ በቁጥራችን መሰረት በምንወክለው ብሔር መሰረት ፓርቲዎች ብሔር ወክላለሁ ይላሉ እንጂ በተግባር ይወክላሉ የሚለው ሌላ ጉዳይ ነው። ለምሳሌ እንዳሰራር ፓርቲዎች ሀሳብ ይዘው ነው የመጡት። ሀሳብ ይዘሽ እስከመጣች ድረስ ድርሻችን ይሄን ያክል የህብረተሰብ ክፍል ስለምንወክል አንተ ደግሞ ይህን ያክል አነስተኛ የህብረተሰብ ክፍል ስለምትወክል ይችኛዋ ብቻ ነች ድርሻ የሚባለው ነገር ብዙ ጊዜ በፖለቲካ ይሰራል። አክሲዮን ማህበሮች ላይ ምናምን እንደዚ አይነት ነገር ይሰራል። ይህን ያክል ካፒታል ይዘህ ስለመጣ ይህን ያክል ድምፅ ይኖርሃል የሚባል ነገር ሊኖር ይችላል። ይሁን እሱም ይሁን ኢቭን በቁጥራችንም ልክ ስልጣን ይሰጥ አሁን እንደተባለው አት ሴም ታይም ደግሞ እንደ ዜጎች አባል እንሆናለን ይላል። አሁን ድርጅቶቹ ሲከስሙ የሚገቡት እንደ ግለሰብ ነው። የሶማሌ፣ የቤኒሻንጉል፣ የጋምቤላ፣ የትግራይ፣ የአማራ፣ የኦሮሞ የሚባሉ ድርጅቶች ከስመው እኔ ስገባ የትግራይ ህዝብ ወክዬ አልገባም። እዚህ ድንገት አሁን ስራ አስፈጻሚ ስለሆንኩ በሆነ አጋጣሚ የዚህ ውህድ ፓርቲ የሚባለው ስራ አስፈጻሚ የሆነ እድል ቢገጥመኝ መወክለው ራሴን ነው ስገባ። አሁን ስገባ መወክለው የትግራይን ኢንተረስት ነው ብዬ ነው የተደራጀን ኢንተረስት ይዤ ነው መገባው። ቱዛት ኤክስተንት የተደራጀን ኢንትረስት ስለምወክል ብቻ ሳይሆን ያንንም ተግባራዊ ለማድረግ በማድረገው እንቅስቃሴ የትግራይን ህዝብ ኢንትረስት የሚጻረሩ ጉዳዮች ላይ ያለኝ አቋም የእኔ ብቻ አቋም አይደለም የሚሆነው፣ ወክሏል ይህም ለው ህብረተሰብ ጭምር አቋም ነው የሚሆነው። ስለዚህ በትንንሽ ጉዳዮች ከተራ ጥቅም ጋር በተያያዘ ብቻ የምትደራደሪያቸው ነገሮች አይደሉም የሚሆኑት ማለት ነው። አሁን ተጨፍልቀው የሚገቡት ድርጅቶች የሚወክሉት ማህበረሰብ አይደለም የሚኖረው በማህበረሰብ ውክልና ዝም ብላ ለውክልና ተብላ አሁን የተሰጠች ነገር ድምፅ ይህን ያክል ድምፅ ሊኖራችሁ ይችላል ተብሎ የተቀመጠ ድምፁም እዚህ ግባ የሚባል ነገር አይደለም። በህገ መንግስት ጉዳዮች፣ ራስን በራስ በማስተዳደር ጉዳዮች፣ ቋንቋ በመጠቀም ጉዳዮች እነኛ 1001 ከራስ ማስተዳደር ጋር ህገ መንግስቱ ያረጋገጣቸው መብቶችን በሚመለከት ያለን ሙግት ያለን ጥብቅና በዋናነት የሚመሰረተው
እንወክለዋለን የምንለውን ህብረተሰብ በመወከላችን እና እሱን የሚወክል የተደራጀ ኢንትረስት ፓርቲ የሚባለው እሱ ነው። ለምሳሌ የአፋር ዲሞክራሲያዊ ፓርቲ፣ የአፋር ብሔራዊ ዲሞክራሲያዊ ፓርቲ በግለሰቦች አይደለም የሚወከል፣ በግለሰቦች ይወከል እንጂ እንደ ፓርቲ የህብረተሰብን ኢንትረስት ወክሎ ነው የሚመጣው። ስለዚህ አሁን ይፈጠራል በተባለው ውህድ ፓርቲ ውስጥ እኔ ግለሰብን ወክዬ ስገባ፣ ራሴን ወክዬ ስገባ የትግራይ ህዝብ ኢንተረስትን ከመወከል አንጻር የማጎላቸው ነገሮች አሉ ነው። ስለዚህ ነገ ከነገ ወዲያ እኔ በዲሲፕሊን ከዛ ስወገድ ነሰሰር ሊሚተካኝ ከትግራይ መሆን አይጠበቅበትም። የትግራይ ኮታ ይዤ መግባት አንድ ነገር ሆኖ፣ ምክንያቱም እንደ ዜጋ ትገባለህም ተብሎ ግን ደግሞ የትግራይ ኮታም ትይዛለህ የሚባል ሁለቱ አጣቅሰ የምትሄድበት ሁኔታ ክሊር አይደለም። ስለዚህ አሁን ባለንበት ሁኔታ ኢህአዴግ ከአሁን በፊት የሚያስቀመጠው ነገር ምንድን ነው? ኢንክሉሲቭ መሆን መቻል አለበት። ሁሉንም አጋር የሚባሉትንም ጭምር አካቶ ሁሉንም ኢትዮጵያውያንን በጋራ የሚያሳትፍ የጋራ ባለቤትነት ያረጋገጠ ድርጅት መሆን አለበት የሚለው ላይ ተግባብተን ነበር። በሂደት የአጠቃላይ አሁን ያለንበት ማህበራዊ መሰረት እየተቀየረ በሄደ ቁጥር፣ አሁን እየተነሱ ያሉ የብሔር ራስን የማስተዳደር ጥያቄዎች በተሟላ መልኩ በተመለሱ ቁጥር ዜግነት ብቻውን ማተር የሚያደርግበት ዘመን የሚመጣበት ጊዜ ሁላችንም መናፈቅ አለብን፣ እንዲመጣም መስራት አለብን። አሁን ባለው ሁኔታ ግን አሁንም በተደራጀ ደረጃ ካልተንቀሳቀስን በስተቀር አሁንም ቢሆን በተደራጀ መልኩ ካልሰራን በስተቀር ማናረጋግጣቸው የህዝባችን መብቶች አሉ። ራስ የማስተዳደር፣ በራስ ቋንቋ የመናገር፣ የራስን ባህል የማሳደግ፣ በአካባቢ ውስጥ ያለን ጸጋ ተጠቅሞ የመበልጸግ፣ እነዚህ አይነት በርካታ ጉዳዮች አሁንም ቢሆን በተደራጀ መልኩ ብሔራችንን ወክለን ክልሎቻችንን ወክለን ከተንቀሳቀስን ለዛ ትኩረት የሰጠ እንቅስቃሴ ካደረግን ግን ደግሞ አት ሴም ታይም የጋራ ሀገራችን የሆነች ኢትዮጵያን ለማልማት በሚያስችል መልኩ ከተንቀሳቀስ ብቻ የሚረጋገጡ ጉዳዮች ናቸው። ከዚህ ውጭ አሁን በዜግነት ትገባለህ ይልህና አት ሴም ታይም አይ የአፋርን ውክልና የሚያረጋግጥ ነው ይልሃል፣ በዜግነት ትገባለህና የትግራይን ውክልና የሚያረጋግጥ ነው ይልሃል። ሁለቱ የሚጣረስ ነገር ነው። በዜግነት ምገባ ከሆነ የትግራይ ኢንተረስት ወክለዋለሁ የምለው የትግራይ ኢንተረስት፣ ቲፒኤልኤፍ ትወክለዋለች የሚባለው የትግራይ ኢንተረስት ወደ ባክበርነር ነው የሚሄደው። ስለዚህ አሁን ያለው የውህደት እንቅስቃሴ በሁከት በግርግር ምንድነው በችኮላ ላይ የተመሰረተ ነው ብቻ ሳይሆን ኢሴንሻሊ ሁላችንም በክልል ደረጃ ያሉብን ጎድሎች አሉ። ክልሎች በመሆናችን ምክንያት ኢትዮጵያዊነትን ከማበልጸግ አንጻር፣ ኢትዮጵያ ቫሊዎችን የጋራ ቫሊዎችን ወደፊት ፕሮሞት ከማድረግ አንጻር የጎደሉ ጎድሎች ይኖሩ ይችላሉ። እዛ ላይ ተመስርተን ብዙ መሰራት ያለባቸው ስራዎች ይኖራሉ። ያ ማለት ግን ኦልቱጌዘር አሁን ተራው የኢትዮጵያዊነት የሚባል ኮንሰፕት ስለሆነ ትግራይነት ይቅር፣ አፋርነት ይቅር፣ ጋምቤላነት ይቅር፣ ኦሮሞነት ይቅር፣ አሁን የኢትዮጵያዊነት ወረፋ ስለደረሰ ኢትዮጵያና ኢትዮጵያ ብቻ ነው የሚያዋጣ የሚል ቋንቋ ፖለቲካል የሚያዋጣ አይደለም። ዝም ብሎ ለምንድን ነው ለሚዲያ ኮንሳምፕሽን ብለሽ ልትዩ ካልሆን በስተቀር በተግባር ከአሁን በፊት መመለስ የጀመሩ አሁንም ግን መመለስ ያለባቸው በርካታ ጥያቄዎቻችንን የሚያዳፍን ለበለጠ ጭቅጭቅ፣ ለበለጠ አለመግባባት የሚዳርገን ነገር ነው። ስለዚህ ሁሉም የአጋር ድርጅቶች በመዋሃዳቸው ለአራት ኪሎ መቅረብን ቴክኒካሊ መቅረብን ያስከትላል የሚል ነገር አለ። ዋናው መንገድ መሆን ያለበት ለአራት ኪሎ መቅረብ ለኢትዮጵያ ሕዝብ ጥቅም በመጀመሪያ ደረጃ ለምትወክለው ህብረተሰብ ጥቅም ጥብቅና ቆመህ ያንን ጥቅም ግን ከኦሮሞ ጥቅም ጋር እኔ ከትግራይ ሆኜ ስሰራ የትግራይ ጥቅም ጥብቅና መቆሜ ከኦሮሞ ጥቅም መረጋገጥ ጋር የሚያጋጨው እንደሌለ አሳይቼ ለትግራይ አርሶ አደር ኑሮ መሻሻል የማደርገው እንቅስቃሴ ለኦሮሞ አርሶ አደርም ለአማራ አርሶ አደርም መሻሻል ትርጉም እንዳለው ማሳየት ከቻልኩ አገር ማላስተዳድርበት ምክንያት የለም። ይህንን ከማድረግ ይልቅ ግን በተራ የፐብሊሲቲ ጨዋታ አይ ካሁን በፊት አራት ኪሎ መግባት አትችሉም ነበረ፣ አራት ኪሎ አንድ ሰው ነው የሚገባው ኔን ግብ እንደ ኤኒዌይ። ስለዚህ ዋናው ነገር ይሄ ግላስ ሲሊንግ ተዘግቶ የነበረን ግላስ ሲሊንግ እናስወግድ ብለን ከተንቀሳቀስን ያ ግላስ ሲሊንግ የሚወገደው ማንነትን በመዘንጋት ማንነትን ወክሎ የተቀመጠን አደረጃጀት ፕሪማቹርሊ ከጊዜው አስቀድሞ በመጣል አስቀንጥሮ በመጣል አይደለም። ከምንም ነገር በላይ እነኚህ ነገሮች መመለስ ያለባቸው ከማንነት ጋር በተያያዘ ከባህል ጋር በተያያዘ ከራስን በራስ ከማስተዳደር ጋር በተያያዘ መመለስ በተሟላ መልኩ መመለስ የሚገባቸው ጉዳዮች በሙሉ የሚመለሱበትን ሂደት ፈጥረን ኋላ እነኚህ ጥያቄዎች ኢሬሌቫንት የሚሆኑበት ዘመን ይደርሳል። ሁላችንም እንደ ዜጋም እንንቀሳቀስበት። ይሄ ዘመን 20 ዓመት 30 ዓመት የግድ መውሰድ የለበትም። ይህንን ግምት ያስገባ እንቅስቃሴ ነው መስራት ያለብን የሚል ነው። ስለዚህ ውህደት የሚባለው መጨፍለቅ በሚል መተርጎም የለበትም ነገር የሚል ብንወስድ ጥሩ ነው ይመስለኝ። እስኪ ከዚህ ሁሉ ሂደት በኋላ ከአዲሱ ፓርቲ ምስረታ ህወሓት ራሱን አግሏል። ለምንድን ነው ራሱን ያገለለው ህወሓት?
ነው። በነገራችን ላይ ከውህደት አንጻር ስለቆምን ወይም ውህደትን በመቃረን አይደለም። ውህደት አላማው አሁን የቆምንላቸውን አላማዎች ማስፈጸም ከሆነ ያን አላማ ባልተሸራረፈ መልኩ እስካስፈጸመ ድረስ ማንኛውንም አደረጃጀት ትከተያለች። አደረጃጀት እንደሚባለው ያስቀመጥሻቸውን ግቦች ለህዝቤ ብዬ ያስቀመጥኳቸውን ግቦች ለማስፈጸም የሚያስችለኝ ታክቲክ ማለት ነው። ሌላ ትርጉም የለውም። ስለዚህ ይህ አደረጃጀት ይጠቅማል ወይስ አይጠቅምም ነው። አሁን ባለው ሁኔታ አሁን እንግባ በሚባልበት ሁኔታ የትግራይን ህዝብ ኢንተረስ የሚያስጠብቅ አይደለም ነው ይህ አካሄድ። የትግራይ ህዝብ የሰጠኝና ልንገር፣ እኔ አሁን ስወክል አንድ ጉባኤ ላይ ተመርጬ ሲሄድ ማዕከላዊ ኮሚቴ ተመርጬ ከዛ ማዕከላዊ ኮሚቴ ስራ አስፈጻሚ አድርጎ ሲመርጠኝ ሌሎች አባላት በመቶ ሺዎች የሚቆጠሩ አባላት ያቋቋሙትን ድርጅት የሚሳስሉለትን ድርጅት 9 ሰዎች ሄደን እንዲፈርስ ወስነናል ለማለት የሚያስችል ሞራል ብቃት ከየት ነው ሊመጣ የሚችለው? ኦፒዲኦን ያቋቋሙ፣ አዴፓን ያቋቋሙ፣ ኦዲፒን ያቋቋሙ፣ የአፋር ዴሞክራሲያዊ ፓርቲን፣ የሶማሌ ዴሞክራሲያዊ ፓርቲን ያቋቋሙ በሺዎች የሚቆጠሩ ዜጎች ሳይማከሩ ሳይነገራቸው 9 ሰዎች ውክልና ይዘው ሄደው አፍርሰናል ለማለት ከየት ነው ሞራሉ ድፍረት ያመጡት? ህወሓት ይሄንን ያለው ዴሞክራቲክ ፕሮሰሱ ሊታለፍ የሚችል ነገር አይደለም። መዋሃድ አለብን ብለን እንኳ በመርህ ደረጃ ካመንን የመዋሃዱን ጥያቄ ለእያንዳንዱ አባል አስረድቼ በማዕከላዊ ኮሚቴ ደረጃ ተወያይቼበት ስራ አስፈጻሚ ያመንበት ብቻ በቂ አይደለም። ውክልና ስልጣኔ ውክልና ነው። ማዕከላዊ ኮሚቴ የሰጠኝ ውክልና ነው። ማዕከላዊ ኮሚቴ ጉባኤ የሰጠው ውክልና ነው የያዘው። ጉባኤ አባላት የሰጠው ውክልና ነው የያዘው። በዛ ደረጃ የተደረገ ውይይት ካላደረግሽ በስተቀር በምን ስሌት ነው ድንገት የተመረጡ 9 ሰዎች ነንና የመጨረሻውን የፓርቲ ህልውና የምወስነው እኔ ነኝ የሚል ድፍረት ከየት ነው ላመጣ የምችለው? ዴሞክራቲክ አይደለም፣ ቴክኒካል በሆነው ሴንስ ደግሞ ህጋዊም አይደለም በሚል የህወሓት አቋም እንጂ ውህደት የሚያዋጣ እስከሆነ ድረስ ለቆምንለት ለህዝባችን ለቆምንለት ለምንለው ብሔርም ቆምንላት ለምንላት ሀገርም ጥቅም እስካለው ድረስ መዋሃድ አስፈላጊ የማይሆንበት ምክንያት የለም። በተለይ ከዛ በፊት በስራ አስፈጻሚ ኮሚቴ ደረጃ በነበረው ስብሰባ ብዥታ ይነሳል። የድምፅ አሰጣጥ ሂደቱና እንዴት ነበረ የድምፅ አሰጣጥ ሂደቱ? ድምፅ አሰጣጥ አሁን ወደ ቁጥር ጨዋታ ባንገባ ማለት ከዚህ በፊት ለማብራራት ሞክሬያለሁ። ድምፅ የገባ ነው ሲጀመር የገባ ነው። ለምሳሌ ያነሳ ነው ነገር ከአሁን በፊት ቀጠሮ ይዘን የወጣ ነው። በወቅታዊ ጉዳዮች ላይ ልንዋይ ቀጠሮ ይዘናል። በሪፖርት ድርጅቶች ያሉበት ስታተስ ምን ይመስላል ብለህ ሪፖርት ልከን ቲፒኤልኤፍ ነው ሪፖርት የላከው፣ ሌሎች አላኩም። ለመወያየት ቀጠሮ ይዘን ነው። ቀጠሮ ነሐሴ መጨረሻ ላይ ይደረጋል የተባለ ስብሰባ ነው። ከሁለት ወር ከምናምን በኋላ የተደረገው ፕሮባብሊ ሁለት ወር ከሁለት ሳምንት በኋላ የተደረገው ይሄ አለመታደል ነው። ሀገሪቱ ወደማይሆን ጣጣ ውስጥ እየገባች ባለችበት ሁኔታ ስለ ውህደት ብቻ ማውራት ምናልባት የሀገሪቱን ሁኔታ የመዘንጋት ስለ ሀገሪቱ ሁኔታ ያለመጨነቅም ነገር ነው የሚያሳየው። እኛ መርህ ላይ ተመስርተን ነው መጀመሪያ ብንወያይ የውህደት ጉዳይ የትም አይሄድብንም፣ ስለዚህ በዚህ ጉዳይ ላይ እንወያይ ብለን ገባል። እንዳልኩሽ አጥኚዎች ተብሎ የገባሉ እኛ ስብሰባ ላይ የኢህአዴግ ስራ አስፈጻሚ አባላት 36 ናቸው። ከ36ቱ ስንት እንደተገኙ አላስታውስም፣ ግን ቢያንስ በእኛ ደረጃ 8 ሰው ተገኝቷል። በመጀመሪያው ሴሽን ላይ አስረጆች ተብሎ ገብተው አስረጆች የተጠየቁ ጥያቄው እነሱ ማብራራት የሚገባቸው ምክንያቱም ውይይቱ መሆን የነበረበት ጥናቱን በሚመለከት ነው። ስራ አስፈጻሚ ተሰብስቦ ስላልተወያየበት ስለ ጥናቱ ነው መሆን የነበረበት እንጂ ስለ ውህደት ከጥናቱ በኋላ ማዕከላዊ ኮሚቴ ጋር ተነጋግረሽ በሂደት የሚደረግ ነገር ነው የነበረው። እዛ ግን አሁን ወይም አሁን ፈረንጆች ምን ከሆነ ናው ኦር ኔቨር፣ ወይ አሁን መሆን አለበት ወይ ስለስከ ወዲያኛው አይሆንም የሚል እምነት ነበረ ማለት ነው በመድረኩን በሚመሩት ሰዎች ዘንድ። ስለዚህ ምን ተባለ? ጉዳዩ ጥናቱን በሚመለከት አስተያየት መስጠት መሆኑ ቀርቶ ውህደቱን በሚመለከት አሁኑን ወስኑ። ውህደት የሚመለከት አንዳንዱ የሚያስቅ ነው። ውህደትን ለመዋሃድ ድንገት ተያይተናልና አሁኑኑ ውል ካልገባን የሚባል ነገር የለም። የሆነ ቤት አይቼዋለሁና በህወጭ በኩል ስላየሁት ጥሩ ያምራልና አሁኑኑ ካልገዛሁት የሚል ሰው ካለ እብድ ነው። አሁኑኑ ካልገዛኝ የሚል ሰው ካለ እብድ ነው። ስለዚህ ውስጥ ያለውን ኮንተንት ማየት እንችላለን። ፕሮግራም መሰረት የሚቆመው ቤት የሚቆመው መሰረቶች አሉት፣ ኮሎኖች አሉት፣ ቤዝመንት አሉ፣ ሁሉም ነገር እነኚህ መሰራት ያለባቸው በዝ ወዝተ ውስጥ የሚትዩ መሰራት ያለበት ምህንድስናው የሚጠይቀው ማንኛው ነገር መሟላቱ ማረጋገጥ መቻል አለበት። ፓርቲ ደግሞ የሚያቆመው ፕሮግራም ከየት ተነስቼ የት ማድረስ ፈልጋለሁ፣ ኢትዮጵያን ህዝብ ከየት ተነስቼ የት ማድረስ ፈልጋለሁ፣ የትግራይ ህዝብ ህገ ደንብ እንዴት ብዬ እነዚህን አላማዎች ለማስፈጸም በማድረገው እንቅስቃሴ ምን አይነት ፓወር ሪሌሽንስ እርስ በርሳችን ይኖራል፣ ምን አይነት የፓወር ግንኙነት አንዱ ከሌላው ጋር ይኖራል የሚሉ ነገሮች በዝርዝር የሚቀመጡበት። ይሄን ሳናረግ እንዋሃድ በሚል እንስማማ የሚባል አንደኛ ድሮ ቀረ የሚባል የዋህነትም ወይ አለ ማለት ነው። ካልሆነ ደግሞ ተጨፈኑ ላሞኛችሁ የሚል ነገር ሊኖረው ይችላል። በመለማንኛውም ግን
ድምጽ ይሰጥ ሲባል መጨረሻ ላይ ድምጽ በዛ ፕሮሲጀር ለምሳሌ በዛ ፕሮሲጀር አይሄድም ብለው ሐሳብ ያቀረቡ ሰዎች ነበሩ ከቲፒኤልኤፍ ውጭ ያሉ። ለማንኛውም በቃ ድምጽ ነው መሆን ያለበት ተባለ። ድምጽ ሲሰጥ በዛን ሰዓት እዛ ውስጥ የነበር ነው የቲፒኤልኤፍ አባላት የተቃውሞ ድምጻችን ሙሉ በሙሉ አሰማን። ያን ያደረግበት ምክንያት አለባብሰህ በማረስ ከአረም መዳን እንደማይቻል አሳምረን የምናውቅ ድርጅት ስለሆነ ነው፣ ሌሎቹ ስለማያውቁ ነው በሚል ሳይሆን ምናልባት በበለጠ እኛ ያልታየን ቅንነት ኑሯቸው እኛ ያልታየን ነገር ኑሯቸው ሊሆን ይችላል። ለማንኛውም ግን ፕሮግራም ሳይኖር ህገ ደንብ ሳይኖር በምን ስሌት ተነጋግረን ነው ይህንን ውህደት እንቀበላለን የምንችለው? ያን ባለማድረጋችን ኢትዮጵያን ህዝብ እንጠቅማለን፣ ከምንም ነገር በላይ ግን የትግራይ ህዝብ ከማይሆን ጣጣ እናድናለን የሚል እምነት አለኝ። ከዚህ አንጻር ግን ሲሪየስ ልመታየት አለበት። አሁንም ቢሆን ያለቀው ጉዳይ ነው የሚል እምነት የለኝም። የኢህአዴግ ውህደት የሚለው ቃሉ ራሱ ስህተት ነው። ኢህአዴግ ሊዋሃድ አይችልም። የኢህአዴግ አባል ድርጅቶች ናቸው ሊዋሃዱ የሚችሉት። ኢህአዴግ ግንባር ነው፣ ራሱን ማክሰም ይችላል። ራሱን አክስሞ አባላቱ እንዲዋሃዱ ሊያስተካክል ይችላል። በዚህ ደረጃ ቋንቋም አንዳንድ ጊዜ ስለሚሰነክለን ማለት ነው። በዚህ አንጻር ቢታይ ነው ይሻላል። እስኪ ከአዲሱ ፓርቲ ምስረታ በኋላ የሀገሪቱና ቀጣይ እጣ ፈንታ በተለይ የትግራይና የሀገሪቱ ምን ይሆናል ብለው ያስባሉ? የአዲሱ ፓርቲ ምስረታ የሚባለው አዲስ ፓርቲ የሀገር እጣ ፈንታ እንዲወስን መፈቀድ የለበትም። እንደ ፈረስ ብለሽ ፓርቲ የሀገር እጣ ፈንታ እንዲወስን ሳይሆን ሀገሪቱን የተሻለ ቦታ ለማድረስ ነው መንቀሳቀስ ያለበት። እኔ አሁን እንደማ የትግራይ እጣ ፈንታ የሚወሰነው በትግራይ ህዝብ አሁን ባለን ደረጃ በትግራይ የትግራይን አመራር በያዘው ህወሓት ትግራይ ውስጥ ባሉ ፖለቲካዊ ኃይሎች በሌሎች ጎረቤቶቻችን በወንድሞቻችን ሁሉም ብሔር ብሔረሰቦች ውስጥ በሚደረጉ እንቅስቃሴዎች አገራችን የማዳን ተስፋችን እንደጠበቀ ሆኖ እጣ ፈንታችን የሚባለው ግን ከአንድ ፓርቲ መክሰም ከአንድ ፓርቲ መቀጠል ጋር ብቻ መያያዝ የለበትም። እንዳለመታደል ሆኖ ብዙ ጊዜ የሀገሪቱንም እጣ ፈንታ ከአንድ ፓርቲ መኖር አለመኖር ጋር ሰፍተን ስላመጣ ነው ብዙ ጭንቀት እየተፈጠረ ያለው። ስለዚህ ከዛ ብዮን መውጣት የምንችልበት ሁኔታ መፈጠር መቻል አለበት። አሁን ባለው ሁኔታ ማንነትን የጨፈለቀ ድርጅቶችን ሁሉንም አክስሞ ሁሉንም ከአራት ኪሎ ብቻ የሚመራ አስተዳደር ለማቋቋም የሚሞከረው እንቅስቃሴ አገሪቱ ላይ እዚህ በጣም ሲግኒፊካንት የሆነ ችግር ይፈጥራል የሚል እምነት አለ። ይሄ ፓርቲ በተደራጀ መልኩ ሲገመግመው የምናወራው ነው የሚሆነው። በእኔ እምነት አሁን አይሳይታ ያለን ወይ ሰመራ ያለን ወይ ቴሮ ያለን ኢሹ አራት ኪሎ ባለ ኢንተረስት ወይ ሁለት በግላቸው ራሳቸውን ወክለው በሄዱ የአፋር ተወላጆች ወይም ደግሞ ጅግጅጋ ወይ ጎዴ ያለን ኢንተረስት ራሳቸውን ወክለው በሄዱ አራት ሰዎች ወይ ሶስት ሰዎች እንትን ላይ ተመስርቶ አራት ኪሎ ላይ እንዲወሰን የሚፈቅድ አካሄድ ራሱን የቻለ ውድቀት ነው የሚያስከትለው የሚል እምነት አለኝ። ግን ያው አይ ሆፕ የግል እምነት ብቻ ይሆናል ሆኖ ይቀራል የተሻለ ነገር እና ይሆናል የሚል እምነት አለኝ። እሱን የሚያሳይ ግን የተሻለ ነገር የሚያሳይ በቂ ማስረጃ ግን እስካሁን አላየሁም። የህወሓት ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ እዚህ ስቱዲዮ መጥተው ይህንን ማብራሪያ ስለሰጡን በተመልካቾች ስም እጅግ አድርጌ ነው አመሰግናለሁ።